ሰላም ጤና ይስጥልኝ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ለዛሬ ይዤላችሁ የመጣሁት የፈቴ አሰራር ነው። ከተጠበሰ ክብዝ በኦቨን ውስጥ በወይራ ዘይት የተጠበሰ ክብዝ እና በደርጃን ተደርጎ የሚሰራ ነው። እዚህ ጋር መካከለኛ ሶስት በደርጃን አለን፣ እንልጠዋለን። የምንልጠውም ሁሉንም አይደለም፣ እንደዚህ በመሀል በመሀል እያስቀረ እንልጠውና በእንደዚህ አይነት መልኩ እንከትፈዋለን። ሳሳም ሳናደርገው በጣምም ሳይወፈር እንደዚህ አድርገን እንከትፈዋለን። ከከተፍነው በኋላ ይኸው በምትመለከቱት በአራት ማዕዘን እንደዚህ አድርገን ሁሉንም እንቆራርጠዋለን። ይኸው ሁሉንም እንደዚህ አድርገን ቆራርጠነዋል። ክብሱንም ይሄንን ክብስ ደግሞ ለመጥበስ እንደዚህ አድርገን በደንብ አድርገን እንቆራርጠዋለን። ይሄንንም በአራት ማዕዘን በእንደዚህ አይነት መልኩ እንቆራርጠዋለን። ማነስም መተለቅም የለበትም፣ ምክንያቱም በምን ሰሃን ፓይረክሱ ላይ በምናደርገው ሰሃት ወተት ስናደርገው ቶሎ እንትን እንዳይል። ይሄው እንደምትመለከቱት ዘይት ዘይቱን ጨምሬ በደንብ አድርጌ አስተካክየዋለሁኝ። አሁን ፎረም ውስጥ እንደዚህ ወይንም ኦቨን ውስጥ ለ10 ደቂቃ አቆየዋለሁ። ከዛ ዘይት ዘይቱን ጨምራለሁ፣ ሽንኩርቴን እጨምራለሁኝ። ሽንኩርቴን በደንብ አድርጌ አቁላላለሁኝ። ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርቱና ሽንኩርቱንም በደንብ አድርጌ እንደዚህ ካቁላለሁኝ በኋላ የቲማቲም ክሬሙን ጨምሬ ደግሞ በደንብ አድርጌ እንደዚህ አቁላለዋለሁ። ቁንዶ በርበሬ እጨምራለሁ። ቁንዶ በርበሬውንም እንደዚህ አብሬ በደንብ አቁላላለሁ። ከዛ የፈጨሁትን ቲማቲም እጨምራለሁኝ። ይሄም በደንብ እስኪበስል መጠበቅ አለብኝ። ጨው ጨምራለሁ። በላዩ ላይ የሮማን ክሬሙን እጨምራለሁኝ። በደንብ ስለሚያጣፍጠው ይሄ አስፈላጊ ነው። ፈቴ በምንሰራበት ሰዓት በጣም ያስፈልገናል ይሄ። አሁን እዚህ ጋር ዘይታችንን አሙቅ ያለው ወይንም ፈልቶልኛል። በደርጃኔን እጨምርና እጠብሰዋለሁኝ። ይሄው እንደዚህ እንደምታዩት ብራውን ሆኖ ቆንጆ ሆኖ ተጠብሷል። ዘይቱ እንዲንጠፈጠፍልን በክሊነስ አድርገን እናስቀምጠዋለን። እዚህ ጋር ለበኔን አድርጋለሁኝ። ነጭ ሽንኩርቴን እጨምራለሁ። ነጭ ሽንኩርቱንና የሰሊጥ ክሬሙን በደንብ አድርጌ አዋህደዋለሁ። እዚህ ጋር ይሄው በደንብ ተዋህዶልኛል። የጠበስኩትን ክብዙን እንደዚህ ከፎረም ውስጥ አውጥቼዋለሁ። ይሄው እንደምታዩት ብርሃን ሆኖ በጣም የሚያምር ነው። በፓይረክስ ላይ እንደዚህ አስቀምጠዋለሁ። ክብዝ ብታበዙም ብትቀንሱም የእናንተ ፍላጎት ነው። አንዳንድ ሰው ሲበዛም የማይወድ ስላለ እንደ የፍላጎታችሁ መስራት ትችላላችሁ እናንተ። በክብዙ ላይ አሁን የማደርገው የጠበስኩትን በደርጃን በክብዙ ላይ አደርገዋለሁ። እንደዚህ ከላይ አድርጌ በደንብ እሱን በደንብ ካስተካከልኩኝ በኋላ በላዩ ላይ የሰራሁትን የቲማቲም ሶሱን እጨምራለሁኝ። ይህንንም በደንብ አድርጌ እሸፍነዋለሁ ወደ ውስጥ እንዲመጣው። አሁን የማደርገው የሽምብራ የተቀቀለውን ነው። ተዘብዝፎ አድሮ የተቀቀለ ሽምብራ በላዩ ላይ እንደዚህ እርጎን ወይንም ደግሞ ለበኑን በደንብ አድርጌ እሸፍናለሁ። አሁንም ወደ ውስጥ በደንብ እንዲገባ መሸፈን አለበት። ከላዩ ላይ የተፈጨ ስጋ አድርጌ ያለው የተፈጨ ስጋው እንደየፍላጎታችሁ ነው። ይሄ ማድረግም አለማድረግም ትችላላችሁ። በላዩ ላይ እንደዚህ የማደርገው አሁን የጠበስኳቸውን ለውዝና ካዦ ነው የማደርገው። ይሄው እንደዚህ በደንብ አድርጌ ከላይ አድርጌ ያለሁኝ። እኔ ለዲኮር እንዲሆነኝ የድንብላል ቅጠሉን ፍሬሹን አድርጌ ያለሁ። ይሄም እንደ ፍላጎታችን ነው። እኔ ለዲኮር እንዲሆንና እንዲያምር ብዬ ያደረግኩት ነው ከላይ። ይሄው እንደምትመለከቱት በዚህ አይነት መልኩ ጨርሻለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ኮመንታችሁንም አስቀምጡልኝ። አመሰግናለሁ።